Ojcze młody, niech odlaska የሰት ማርያም መግደላዊት በጽባህ አበ መቃብር የሰት ማርያም መግደላዊት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጌልን በአፍ ከመስበክ አልፋ በሕይወት የምትኖረው ስንዱ እመቤት ናት። በዓላትን ስታከብር ድርጊቱ የተከናወነበት ቦታ ሄዳ በግብር ፈጽማ የምታከብር ድንቅ ቤተ ክርስቲያን ነች። በዚህም በባለ አምሳ ዘመን ዘመነ ትንሣኤውን በወንጌል ትሰብካለች። በቅዳሴው ትንሣኤውን ታወሳለች። በማኅሌቱም በዝማሬውም በሰላምታዋ ሁሉ ለስም አጠራሩ ክብር ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ በየሳምንቱ ታወሳለች። ከትንሣኤ በሳምንቱ ዳግም ትንሣኤ ብላ ስታስብ፣ ከዳግም ትንሣኤው በሳምንት ያለውን ደግሞ የጌታችን ቅዱሱን ሥጋ በመቃብር ሽቶ ለመቀባት ሄዳ ለዓለም ሁሉ ብርሃን የሆነውን የጌታን ትንሣኤ ከሁሉ ቀድማ ለመመልከት የታደለችውን መግደላዊት ማርያምን ታወሳለች። የሰት ማርያም መግደላዊት ሰርከ ሰንበት ለጸቢያ እሁድ ወረከበት ብነ እንኩርኩራ የሰት ማርያም። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶችን አላቸው፣ እናንተ ሳትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገሯቸው። የሰት ማርያም መግደላዊት ሰርከ ሰንበት ለጸቢያ እሁድ ወረከበት እብነ እንኩርኩራ የሰት ማርያም መግደላዊት። ማርያም መግደላዊት፣ ይህች የመቅዶን ሴት የሆነች አስቀድሞ በነበረው ሕይወቷ ርኩስ መንፈስ ይጫወትባት የነበረች በጌታችንም በእጁ ሥራ አጋንንት የራቀላትና ኋላም የእርሱ ተከታይ ሆና ከሁሉ ቀድማ ትንሣኤውን ለማየት የታደለች ድንቅ ሴት ናት። ይህችን ሴት ሊቃውንተ ቤተ ክርስቲያን በትንሣኤው በሁለተኛው ሳምንት በዜማ እያወሱ ከትንሣኤው ጋር ያነሷታል። የዛሬው የፍካሬ ስብሐት መርሐ ግብራችንም ሊቃውንተ ቤተ ክርስቲያን በግዕዝ በዕዝል በአራራይ የሚያዜሙትን ዜማ አሰምተን መርሐ ግብራችን እናጠናቅ። መልካም ሰንበት። ግንቦት ስምንት ቀን የሚባለው መዝሙር ወበእሁድ ሰንበት ይባላል። የታሽ ቤትና የላይ ቤት መዝሙር ይለያሉ። መዝሙራት የታሽ ቤትና የላይ ቤት መዝሙራት ያው ልዩነት አላቸው። ወበእሁድ ሰንበት በግዕዝም በአራራይም አለው ማለት ነው። በላይ ቤት ሲሆን ላይ ቤቶች በአራራይ ይጀምራሉ፣ ታሽ ቤቶች ደግሞ በግዕዝ ይጀምራሉ ማለት ነው።
ስለዚህ ዜማውን እንለዋለን የትርጉም ግን ልዩነት የላቸውም ማለት ነው። ብቻ የዜማ አራራይና ግዝ ከመሆኑች የትርጉም ልዩነት የላቸውም ማለት ነው። አሁን እሱን እንላለን ማለት ነው። የግዙ ባንድ አንቀጽ አለ ተጀምራል አለ ሃሌሉያ ወበእሁድ ሰንበት ጌሰት ማርያም መግደላዊት በጽባሕ በመቃብር እንዘ አዲስ ጽንበት ወረከበ እምነ እቱተ እማፈ መቃብር ወበጻት ሀበ ስሞን ጴጥሮስ ወሀበ ካልረድ ዘያፈቅሮ ኢየሱስ ወትቤሎሙ ነስዎ ለእግዚእየ እሙስተ መቃብር ወይየአምር አበ ወሰድዎ እንዘይረውፁ ክልኤሆሙ ዕቡረ በደሮ ለጴጥሮስ ዝኩ ካልረድ ዘያፈቅሮ ኢየሱስ። ይህ ግዕዙ ነው። አራራዩ ደግሞ በላይ ቤት የሚባለው ማለት ነው። አሌሉያ ሃሌሉያ ወበእሁድ ሰንበት ጌሰ ማርያም መግደላዊት በጽባሕ ሀበ መቃብር እንዛዲ ጽልመት ወረከበት እምነ እቱተ እማፈ መቃብር ወበጻት አበስ ሞን ጴጥሮስ ወሀበ ካልረድ ዘያፈቅሮ ኢየሱስ ወትቤሎሙ ነስዎ ለእግዚእየ እሙስተ መቃብር ወኢያአምር ሀበ ወሰድዎ እንዘይረውፁ ክልኤሆሙ ዕቡረ በደሮ ለጴጥሮስ ዝኩ ካልረድ ዘያፈቅሮ ኢየሱስ። ወበእሁድ ሰንበት ያለው የመዝሙሩ የእሱ አራራት ማለት ነው።
አሌሉያ ትንሣኤሁ ገብረ በሰንበት ወሰበረ ወአተብርት እግዚአ ለሰንበት አመሳልስለት ሞወ ለሞት ገብረ ትንሣኤ በሰንበት። የዚህ ምልጣኑ ማለት ነው። የአራራዩ ምልጣን አመሳልስት እለት ሞኦ ለሞት ገብረ ትንሣኤ በሰንበት። አሁን ደግሞ ወደ እዝሉ እንሄዳለን። ወበይሁድ ሰንበት የሰት ማርያም መግደላዊት በጽባህ አበ መቃብር የሰት ማርያም መግደላዊት ሰርከ ሰንበት ለጸቢያ ይሁድ ወረከበት እብነ እንኩርኩር የሰት ማርያም መግደላዊት ይቤሎ ኢየሱስ ለጴጥሮስ ስልሰ ትክህደኒ ዘእንበለ ይንቁ ዶርሆ የሰት ማርያም መግደላዊት ይቤሎ ጴጥሮስ ለእመ ኩሎ ሙክዱከ አንሰ ይክህደከ እመውት ምስሌከ የሰት ማርያም መግደላዊት ሰአለ ዮሴፍ በርኖ ለኢየሱስ ወገነዞ በሰንዱናት የሰት ማርያም መግደላዊት አመሳልስ እለት ሞኦ ለሞት ገብረ ትንሣኤ በሰንበት። ይህ ሰላሙ ደግሞ ቀጥሎ ሰላሙ እንላለን። ተሳልከ እግዚኦ ምድረከ ሃሌሉያ ፍጹመ ንጉሰ ኮነንዎ አይሁድ ተካፈሉ አልባሲሁ አራሰ ገራት ወኮርዎ ርሶ በህለት ረገዝዎ ገቦሁ በኩናት አስተይዎ ሰፍኖ ከርቤቱ ሱሃ ዘምስለ ሐሞት ትንሣኤሁ ገብረ በሰንበት ሰላመ ይጸጉ ለነገስ ለአሕዛብ ወለባውርት አልቻለ ሞት የሶት ያስቀር ክርስቶስ